አካባቢ አንድ ነገር ሰምቻለሁኝ። ይሄ ምንድነው? በተለይ ባቲ አካባቢ መሳሪያ ያላቸው ሰዎች ከተማ ለከተማ እየጠቆመ ለህዋት ሰዎች ይሰጥ የነበረና ከህዋት ሰዎች ጋር ተባባሪ ነበር አንድ የከተማው ሚሊሻ ላይ ያካቢው ሌሎች ኗሪዎች እርምጃ ወስደውበታል። እስካሁን ድረስ ከተማው ውስጥ አስከሬኑ እንደሚታይም ነው እየሰማ ነው። ወደ ሽዋሮቢት ስንመጣ ሽዋሮቢት አካባቢ አሁን አሳዛኝ ዜና ነው እየሰማሁት። በተለይ የለን ዋጮን ባለው አካባቢ ላይ 20 በላይ የሚሆኑ ንጹሃን ያንድ መንደር ኗሪዎች በህዋት መጨፍጨፋቸው ነው እየሰማሁት። ዛሬ አንድ ታንክ ወደ ጋሽና ለማምጣት የሞከረው የህዋት ታጣቂ መንገድ ላይ ባለ በዋገምራ አካባቢ ባሉ የወገን እና ህዝባዊ ሰራዊት በኩል እርምጃ ተወስዶበታል። አራት ተሽከርካሪዎችም ከጥቅም ውጭ መደረጋቸው ነው እየሰማ ነው። አንድ ታንክና አራት ተሽከርካሪዎች እንግዲህ ጃማ በዚሁ መስመር ማለት ነው ጃማ ዶጎሎ ወጣቶችን አስገድደው አውራቸው እንዲሰለፉ የተወሰኑ ወጣቶችን አፍነው መውሰዳቸውንም አሁን ከሰዓት በኋላ ሰምተናል። በተለይ ወረይሉ ከተማ ላይ አሁንም ሰፊ የሆነ የህብረተሰቡን ንብረት ዘረፋ እያደረጉ ነው። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ኢትዮ ኒውስ የዩቲዩብ ቻናላችን ነው። በኢትዮ ኒውስ ዩቲዩብ ቻናላችን በየቀኑ የሚተላለፈው ነጻ አንደበት የመረጃ ሰዓታችን አሁን ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ይጀምራል። እናንተም እንደተለመደው ሁሌም የዩቲዩብ ቻናላችን ሰብስክራይብ በማድረግና ለሌሎች ወዳጅ ዘመዶች በማስተዋወቅ በኩል ሚናችሁን እየተወጣችሁ አዳዲስና ወቅታዊ መረጃዎችን ማግኘት የምትችሉ መሆኑን መግለጽ ወዳለሁኝ። አሁን መረጃዎችን በተለይ ከግንባር አካባቢ ከሸዋሮቢት ከአፋር ከባቲ ከወረይሉ ከሰቆጣ ጋሸና እንዲሁም ከአዳርቃይ አካባቢ ይያለሁኝ። እነዚህን መረጃዎች ወደ እናንተ ያደረስኩኝ አብሬያችሁ የምቆየው በለጠ ካሳ ነኝ። እናንተ ማብራችሁን ቆዩ። መጀመሪያ እንግዲህ ጠለምት አካባቢ ያለው መረጃ በመድረስ ነው የምጀምረው። እንግዲህ ያው ጠለምት አካባቢ እንደምታውቀው በዛ ግንባር አሁንም የተለየ ነገር የለም። አልፎ አልፎ የተኩስ ድምጽ ከመሰማቱ በስተቀር በአዳርቃይ አካባቢ የህዋት ታጣቂዎች የከተማውን ግብርና ጽፈት ቤት የወረዳውን ግብርና ጽፈት ቤት ከተማ ውስጥ የሚገኘውን በቋሚነት እየተጠቀሙበት ነው ቢሮ አድርገው የሚል ነገር አለ። እዛ አካባቢም እንደ ማዘዣ እየተገለገሉበት ነው። ከዛዎች ከጨውበር ዝቅ ብሎ በሚገኝ ቦታ አካባቢ ትላንት ወዲያ ሞርታር ተኩሰው ነበር ወደ ወገን በኩል ሁለት ጊዜ። ይህም የፀሐይን አቅጣጫ እየተከተሉ እንደሚተኩሱ ነው የመረጃ ምንጮቻችን እየጠቆሙት። የፀሐይ መግቢያና የፀሐይ መውጫ የፀሐዩን ጨረር ተከትሎ ሽፋን ይሰጥና ባሉት አቅጣጫ ነው ተኩሰው እንደነበር የሰማ ነው። በዚህ የደረሰ ጉዳት የለም። በዛ ግንባር በኩልም እዚህ ግባን አሁን የተለየ ጦርነት አለመኖሩን ነው እየሰማን ያለ ነው። ባለፈው ሮብለትም እንዲሁ ተከታታይ የከባድ መሳሪያ ድምጽ ይሰማ ነበር። ይህንም ህወሓት ወደ ንጹሃን አካባቢ ተኩሳቸው ቢሆንም ውጤት ሳያመጡ መቅረታቸውን ሰምተናል። በዛ አካባቢ ያለው አጠቃላይ የወገን ጥያቄ አሁንም መቼ ነው አጠቃላይ ኦፕሬሽኑ የሚጀመረው የሚለው ነው ጥያቄው። ከዛ ውጭ ያለው አጠቃላይ ሁለንተናዊ ነገሩ በጣም ጥሩ የሚባል ነው ዝግጅቱ የሚል መረጃ ነው እየደረሰን ያለው። አሁንም ግን ከግንባር አካባቢ ያሉት ዘማቾች መንግስት አቅጣጫ ሰጥቶ ኦፕሬሽኑ የሚጀመርበት ጊዜ ቅርብ መሆን አለበት የሚለውን የተለመደ ጥያቄያቸውን ዛሬም አንስተዋል። ከዚህ ወደ አፋር አካባቢ ስንሄድ አፋር አካባቢ አንድ ነገር ሰምቻለሁኝ። ይሄ ምንድነው? በተለይ ባቲ አካባቢ መሳሪያ ያላቸው ሰዎች ከተማ ለከተማ እየጠቆመ ለህዋት ሰዎች ይሰጥ የነበረና ከህዋት ሰዎች ጋር ተባባሪ ነበር አንድ የከተማው ሚሊሻ ላይ ያካቢው ሌሎች ኗሪዎች እርምጃ ወስደውበታል። እስካሁን ድረስ ከተማ ውስጥ አስከሬኑ እንደሚታይም ነው እየሰማ ነው። ይሄ በባንዳነት ህዋትን እያገለገለ የነበረ ያካቢው ሚሊሻ የነበረ ሰው ነው። አሁን እርምጃ ተወስዶበታል ባቲ ከተማ አካባቢ የሚል ነገር ተሰምቷል። ከባቲ ወጣ ብላ ቡርቃ የሚባለው አካባቢ አሁን ከፍተኛ የተኩስ ድምጽ እየተሰማ መሆኑን ነው። ቡርቃ ማለት የአፋርና የአማራ ክልል ድንበር የሆነች ቦታ ነች። እዚህ ቦታ ላይ መከላከያ ካምፕ ነበረው። እዚህ ካምፕ አካባቢ የህወሓት ታጣቂዎች እንደነበሩበት ሰሞኑን ይገለጽ ነበረ።
ከዚህ ከቡርቅ አካባቢ አሁን ከፍተኛ የተኩስ ድምጽ እየተሰማ ነው የሚል ነገር አለ። እንግዲህ ከቡርቅ ወደ ባት ያለው የወገን ግስጋሴ ነው የሚሆነው። በአጠቃላይ ባፋር ግንባር ሰሞኑን ሲባል እንደነበረው አብዛኛው ቦታ ላይም ጥሩ የሚባል ነው። አንዳንድ ነገሮች ነበሩ፣ እነሱም ዛሬ ተስተካክለው ወደ መደበኛ የድል እና የማጥቃት እንቅስቃሴ ተሸጋግሯል የሚል ነገር ነው እየሰማ ነው። ወደ ሸዋሮቢት ስንመጣ ሸዋሮቢት አካባቢ አሁን አሳዛኝ ዜና ነው እየሰማሁት። በተለይ የለን ዋጮን ባለው አካባቢ ላይ 20 በላይ የሚሆኑ ንጹሃን ያንድ መንደር ነዋሪዎች በህዋት መጨፍጨፋቸው ነው እየሰማሁት። ይሄ እንግዲህ የለን ተብላ በመተጠረው ቦታ ላይ 20 ገበሬዎች በአሰቃቂ ሁኔታ በህዋት ተጨፍጨፈዋል፣ ቤቶች ተቃጥለዋል። ይሄ ቀውት ወረዳ መሆኑ ነው። ከሸዋሮቢት ወደ ሸዋሮቢት ከተማ የሚወስድ በቀውት ወረዳ የለን ቀበሌ 20 ንጹሃን በአሰቃቂ ሁኔታ ተጨፍጭፈዋል። ዛሬ ስርዓተ ቀብራቸው እየተፈጸመ መሆኑንም ሰምተናል። እንግዲህ ንጹሃን ልክ ይሄ ጭናም ማይካድራም ዋርላም ኮምቦልቻም ያደረጉት ተመሳሳይ ጭፍጨፋ ነው እዚህም እየተፈጸመው። ይሄ ደግሞ በአንድ መንደር ነዋሪዎች ላይ ነው ይሄ ጭፍጨፋ እየተፈጸመው። በዛው ሸዋሮቢት አካባቢ አሁንም መንግስት ተራራ ተብሎ በሚጠራው አካባቢ በአህያና ግመል በመጠቀም በዛ ተራራ በኩል ለመውጣት የህወሓት ታጣቂዎች ሙከራ እያደረጉ መሆናቸውን ሰምተናል። የአረብ ልጅ ተራራ ተብሎ በሚጠራው አካባቢ እንዲሁ አልፎ አልፎ የተኩስ ድምጽ የሚሰማ መሆኑንም የመረጃ ምንጮቻችን አድርሰውናል። በዛው ባልጭ ላይም የህወሓትና የሽን ታጣቂዎች አነስተኛ ቁጥር ቢሆንም አንድ አካባቢ እንደሚታዩ ነው የመረጃ ምንጮቻችን የጠቆሙት። ጆሃ ተብሎ የሚጠራው አካባቢ ትምህርት ቤት ውስጥ የታጣቂዎቹ እንደ ጊዜያዊ መጠለያ አድርገው እየተጠቀሙበት ነው ጆሃ ትምህርት ቤትን የሚል መረጃም ደርሶናል። ቆቡ ተራራ ተብላ በመጠራው አካባቢ አሁንም የተኩስ ድምጽ የሚሰማ ነው እንደሚሰማ ነው መረጃ ምንጮቻችን የገለጹት። ቆቡ ተራራ ይሄም እንግዲህ ሸዋሮቢት ዙሪያ ያለ ቦታ ነው። በቱርክ ካምፕ በኩልም አሁን ጦርነት መኖሩን ነው እየሰማ ነው። በርበሬ ወንዝና አካባቢው ላይም እንደዚሁ የአፋርና የአማራ ሚሊሻዎች አንድ ላይ በመሆን ከመከላከያና ከመደበኛ የጸጥታ ኃይሉ ጋር በህወሓት ታጣቂዎች ላይ አጸፋዊ እርምጃ እየወሰዱ መሆናቸውን ነው የሰማ ነው። በርበሬ ወንዝ ተብሎ የሚጠራው አካባቢ አሁንም የተኩስ ድምጽ ይሰማል። ገብርኤል አካባቢም ገብርኤል ጸበል ተብሎ በሚጠራው አካባቢም አሁንም ጦርነት እንደሚሰማ ነው የመረጃ ምንጮቻችን እየጠቆሙት። እንግዲህ በአጠቃላይ ሲታይ በብዙ አቅጣጫ ጦርነት አለ። እስከዚህ ሰዓት ድረስ ግን ይህን መረጃ ወደ እናንተ እያደረስን እስካለንበት ጊዜ ድረስ ሸዋሮቢት ከተማ ውስጥ ምንም የተለየ ነገር አለመኖሩን፣ በጣም በርካታ የወገን ኃይል በከተማ ውስጥ የሚገኝ መሆኑን ነው እየሰማ ነው። እንግዲህ ሸዋሮቢት አካባቢ የጦር መሳሪያ ያልያዙ ወይም ደግሞ በውጊያ ያልተሳተፉና ወታደራዊ አገልግሎት የማይሰጡ ንጹሃኖች ላይ አሰቃቂ ጭፍጨፋ ተፈጽሟል። ቀወት ወረዳ የለን የሚባለው ቀበሌ ማለት ነው። ከዚሁ አካባቢ ወደ ዳውንት ስሄድ ዳውንት አካባቢም አጠቃላይ ያለው ነገር ጥሩ የሚባል ነው። ጣታ ማርያም፣ ጋግቢያ የተባሉት አካባቢዎች ላይ ያሉት ነገሮች ዛሬ ጥሩ እየሆኑ መምጣታቸውን ነው እየሰማ ነው። ከዛ ውጭ ህዝቡን ለማታለል በዳውንት ገጠራማ ቀበሌዎች አሁንም የህወሓት ታጣቂዎች የሚያደርጉት የማጭበርበሪያ ስልት አለ። መሳሪያ በግዳጅ ህጻናትን፣ ሴቶችን፣ ቤተሰብን እያገቱ መሳሪያ ያላቸው አምጡ የሚለውም ወከባ እንደቀጠለ ነው። ሲሶ ሜዳ የሚባለው አካባቢ ላይም ንጹሐን ገበሬዎችን መግደላቸውን ነው እየሰማ ነው። በዚሁ በጋሸና አካባቢም ትላንትና የተወሰነ ሰዓት አልፎ አልፎ የህወሓት ታጣቂዎች ወደ ወገን ትንኮስ አድርገው ነበረ፣ ምላሽም አልተሰጠውም፣ ባለበት ነው ያለው የሚል መረጃ ደርሶናል። በአጠቃላይ ጋሸና ላይ ምንም የተለየ ነገር የለም። በዋግ ህምራ ስንመጣ በተለያዩ አካባቢዎች ጥሩ ነገር ነው እየተሰማ ያለው። ዛሬ አንድ ታንክ ወደ ጋሸና ለማምጣት የሞከረው የህወሓት ታጣቂ መንገድ ላይ ባለ በዋግ ህምራ አካባቢ ባሉ የወገን እና ህዝባዊ ሰራዊት በኩል እርምጃ ተወስዶበታል። አራት ተሽከርካሪዎችም ከጥቅም ውጭ መደረጋቸውን ነው እየሰማ ነው። አንድ ታንክና አራት ተሽከርካሪዎች በዛ በኩል እንዲወድሙበት መደረጉን ነው እየሰማ ነው። በዚህ በዛ መስመር ማለት ነው። ከዚህ ወደ ምዕራብ ወሎ ስንመጣ ጃማ አካባቢ አሁንም በተለይ ጠዋት ይወዱ የሚባለው ትምህርት ቤት ከጃማ ወረዳና የመራኛ
ወረዳ ያለ ትምህርት ቤት አካባቢ የዶ ትምህርት ቤት ላይ የህዋት አታጋዮች መኖራቸውን ገልጸ ነበር። በሁለት አቅጣጫ አሁን ጦርነት መኖር ነው እዛ አካባቢ እየሰማን ያለ ነው። በተለይ በዚህኛው በመራኛ መስመርና ወደ ግሸራቪል በሚመስለው የጃማ ወረዳ አጉራባች አካባቢዎች ላይ በሁለቱም አቅጣጫ ከባድ ጦርነት መኖር ነው እየሰማ ነው። እዚሁ ካራ ተብሎ የሚጠራው አካባቢ ያየር ጥቃትም መፈጸሙን ሰምተናል ማለት ነው። በዛው እንግዲህ ወረይሉ አካባቢ አሁንም ዝርፊያ የግለሰቦችን ቤት እየሰበሩ የግለሰቦችን ንብረት የመንግስት ተቋማትን ማውደሙን መዝረፉም ቀጥሏል። ከተማው ውስጥ ዋንዛ ተብሎ የሚጠራው አካባቢ ፊት ለፊት የሚገኝ አንድ የግለሰብ ቤት ሰብረው ገብተው በቢሮ መገልገያነት እየተጠቀሙበት እንደሚገኙ ነው የተሰማው። እዛው ትምህርት ቤቱ ግቢ አካባቢ የተወሰነ የተዘረፈ ንብረት ያከማቹ መሆናቸውን ነው እየሰማ ነው። እንግዲህ ጃማ በዚሁ መስመር ማለት ነው ጃማ ዶጎሎ ወጣቶችን አስገድደው አብራቸው እንዲሰለፉ የተወሰኑ ወጣቶችን አፍነው መውሰዳቸውንም አሁን ከሰዓት በኋላ ሰምተናል። በተለይ ወረይሉ ከተማ ላይ አሁንም ሰፊ የሆነ የህብረተሰቡን ንብረት ዘረፋ እያደረጉ ነው። በተለይ ቤታቸውን ጥለው የተሰደዱ ሰዎች ከተገኙና የተዘጉ ቤቶች ከተገኙ የዝርፊያው ተጠቂ ናቸው የሚል መረጃ ነው እየመጣ ያለው። ቤትን ጥሎ መሄድ ምናልባት ንብረትን እየዘረፈ እነሱም ባዶ ቤት ሲያገኙ ገብተው እየተቀመጡበት ነው የሚል ነገር አለ እና ቤትን ጥሎ ከመሄድና ካለመሄድ አንጻር ይሄም በሌሎች ከተሞች የታየው ጉድለትም እዚህ ከተማ ላይም እየታየ ነው። በተቻለ መጠን ከተማን ለቆ አለመሄድ ቢያንስ ከእንዲህ አይነት ነገሮች ራስን ተጋላጭ ላለማድረግ ይጠቅም ነበር። ቢያንስ ንብረትን መጠበቅ ይቻላል። ከተማ ውስጥ ካሉ ወጣቶች ጋር ተናባቢ መሆን ይቻላል እና ከተማን ጥሎ መውጣት ወይ ደግሞ አካባቢን ጥሎ መሰደድ በተለይ ለህዋት እነሱም በፕሮፓጋንዳ የሚጠቀሙበት አንድ ከተማ ህዝቡ ለቆ እንዲወጣ አንድም እንዳይታገላቸው፣ ሁለትም ንብረቱን ጥሎ ሲሄድ ያለማንም ከልካይ ንብረቱን ለመዝረፍና ለማውደም የሚጠቀሙበት መሆኑን ነው እየሰማን ያለ ነው። ወደ መንዝ ደጋማው አካባቢ ስንወጣ እንግዲህ መሀል ሜዳ ከተማ ትላንትና ከሰዓት በኋላ የገቡት የህዋት ታጣቂዎች ጤና ጣቢያውን ዘርፈዋል። ከዛ ከመሀል ሜዳ ዛሬም ወደ ተለያዩ አቅጣጫዎች እንቅስቃሴ ለማድረግ ሙከራ እያደረጉ መሆናቸውን ነው እየሰማ ነው። ይህ መገንጣይ መለያ ተብሎ የሚጠራው ቦታ ላይ አንገዋ የምትባል ቦታ አውራ ጎዳና ካምፕ ላይ በዚህ ሰዓት 14 የህዋት ታጣቂዎች እንደሚገኙ 14 በቁጥር በጣም ጥቂት የሚባሉ ማለት ነው አንገዋ የሚባለው የመንገዶች ካምፕ ላይ የአውራ ጎዳና ካምፕ ላይ እንደሚገኙ፣ በዚህኛው መስመርም ከሞላሌ አቅጣጫ ባሻ የሚባል ቦታ ላይ አሁን ከባድ ጦርነት የተደረገ መሆኑን ባሾ ወይም ባሻ የሚባል ቦታ ላይ ከባድ ጦርነት የተደረገ መሆኑን ስንሰማ፣ በዛኛው መስመርም በመዘዙ ማለት ነው ከጸሐሲና ወይም ደግሞ ከጣሐሲና ኪዳነ ምሕረት አካባቢ አሁንም ወገን በዛ በኩል የከባድ መሳሪያ ምት እያሳረፈባቸው መሆኑን ነው እየሰማ ነው። እንግዲህ በጥቅሉ ሲታይ በዚህ በተለይ የደጋማው የመንዝ አካባቢ አሁን የተለየ ትኩረት በፍጥነት የማይሰጠውና የማይስተካከል ከሆነ ነገሮች እስካሁን ከመጣው በሙሉ እየከፉ ሊሄዱ ይችላሉ። በታችኛው በኩልም ይሄ ወረይሉን መስመር ይዞ እየተንቀሳቀሰ ያለውም ታጣቂ እንግዲህ ወደዚህኛው ከመሻገሩ በፊት የመጨረሻው መፍትሄ ካልተሰጠው አሁንም ሸዋን በሁለቱና በሶስት አቅጣጫ የበለጠ አደጋ ላይ የመጣል ነገር ነው ሊኖር የሚችለው። እንግዲህ መንግስት እስከ መቼ ድረስ በዚህ ሁኔታ ሊሄድ እንደሚችል የአካባቢው ማህበረሰብም ከዚህ በላይ ምን ሊመጣ ይችላል ብሎ ገምቶ የሆኑትን ነገሮች በሙሉ ማድረግ አለበት። እንግዲህ ሌላም አካባቢ እንግዲህ ህዝቡ ሊጠብቀው የሚችለው ነገር ምንድን ነው? የጭናውም የማይካድራውም ሆኖ ልክ ዛሬ አሁን የለን የሚባል ቦታ ላይ በቃወት ወረዳ የለን የሚባል ቀበሌ ከሸዋሮቢት ከተማ አቅራቢያ ላይ ባለ ቦታ እንደ በ20 ንጹሐን ገበሬዎች የተጨፈጨፉት ሌላውም ላይገጥመው የሚችልበት እድል ስለሌለ የበለጠ አሁናዊ ሁኔታዎችን እየተረዱ ራስን ለዘላቂ ትግል ማነሳሳትም የድል ባለቤት መሆንም እንግዲህ ከመቼውም ጊዜ በላይ አሁን ነው ጊዜው። ስለዚህ ይህን የሚገነዘብ ማንኛውም የትኛውም አካባቢ ነዋሪ ኢትዮጵያንም
ራሱንም ከውርደት አገሪቱንም ከብተና ለመታደግ አስፈላጊውን ረብር የሚያደርግበት ጊዜ ነው። መንግስትም አስቸኳይ ጊዜ አዋጅ ከጣለ በኋላ በዚህ ጦርነት ላይ የሆነውን ነገር እየገመገሙ የመጣውና ያልመጣውን ውጤት ማስተካከያ እየሰጡ ከዚህ የበለጠ ስራ ሁሉም ነገር ከሀገር ስለማይበልጥ እንግዲህ የመጨረሻው ነገር ማድረግ እንዳለበት ነው ማሳሰብ የሚያስፈልገው። በአጠቃላይ ለዚህ ሰዓት የነበሩኝ ዋና ዋና መረጃዎች በግንባር አካባቢ እነዚህ ነው የሚመስሉት። ግን በሌላ አካባቢ አሁንም በአማራ ንጹሃን ላይ በተለያዩ አካባቢዎች ያለው ግፍና ሰቆቃ አሁንም ቀጥሏል። ከወለጋ አካባቢ ምራብ ወለጋ የሚሰማው ዜና በርካታ ንጹሃን መሞታቸውና በርካቶቹ መሰደዳቸውን ነው። ከዚህ ከምራብ ሽዋም ደኖና ኖኖ ወረዳ አካባቢዎችም ተመሳሳይ ነገር ነው ያለው። እነዚህ ነገሮች እንግዲህ የኦነግ ሸኔ ታጣቂዎችም ሆኑ ሌላው አካል በየትኛው ማካል እየተሳበበ ንጹሃን ሰለባ መሆን የለባቸውም። ይሄ እርምጃ ሊወሰድበት የሚገባ ነው። መንግስት እንግዲህ ዝቅተኛው ዜጎችን ደህንነት የመጠበቅ ኃላፊነቱን በአግባቡ መወጣት አለበት የሚለው ከመቼውም ጊዜ በላይ ዛሬ በደንብ መነገር ያለበት ጉዳይ ነው የሚሆነው። ንጹሃኖች በየትኛው ማካባቢ በማንነታቸው ምክንያት እየተገደሉ ነው። እንግዲህ በተለይ የአማራ ክልል መንግስትም ከፌደራል መንግስቱ ጋር ያለውን ቅንጅት እና የጸጥታ ሁኔታ ዜጎቹን በየትኛው ማካባቢና በተለይ የአማራ ተወላጆችን ደህንነት በማስከበር በኩል እየደረሰ ያለው ካለው የፊት ለፊት ጦርነት ደግሞ በጀርባ በኩል የሚሰሩ አሻጥሮችንም ጭምር አብሮ ሊከታተል ይገባል። ለዚህ ሰዓት የነበሩን ዋና ዋና መረጃዎች እነዚህ ነው የሚመስሉት። አድማጭ ተመልካቾቻችን ስለተከታተላችሁ ስላደመጣችሁን በጣም አመሰግናለሁ። ሁሌም የዩቲዩብ ቻናላችን ሰብስክራይብ በማድረግ አዳዲስና ወቅታዊ መረጃዎችን ማግኘት የምትችሉ መሆኗል እየገለጽኩኝ ቻናሉን ለማያውቁት ለሌሎች ወዳጅ ዘመዶቻችሁ በማጋራት ቤተሰብ እንዲሆኑ ያድርጉ። መልካም ጊዜ።